الله يستعجو الله ينصراتو رمضاناتنا الله يقبلن الله يجمر لاتو الله يوصل. السلام عليكم ورحمة الله وبركاته. يتوددتنا يتكبراتو يحرم ميديا بيت سبوتش اندمنا اللاتو አሁን የምንገኘው በሐላባዝ ዞን በሰይዳሊ ትምርት ቤት ቅጥር ግቢ ውስጥ ነው የምንገኘው። እዚህ እንድንገኝ ደግሞ ያሰባሰበን የሐላባ ወጣቶች ጀማአ ለ1444ኛው ዓመተ ሂጅራ ረመዳን ማፍጠሪያ ለመሳኪኖች ማፍጠሪያ የሚሆን እህል ከአሰባስቦ እዚህ ለመሳኪኖች እንደምትመለከቱት በማከፋፈል ላይ ይገኛል። እንደሚታወቀው ይህ የወጣቶች ጀማአ ከዛሬ 2 ዓመት በፊት ይህ 3ኛ ጊዜያቸው ነው እና 200 ጀማዎችን ነበር ለ200 መሳኪኖች ነበር ማስፈጠረች ያሉት። ከዛ በመቀጠል ዛሬ አምናም ለ1000 ዘንድሮም በተመሳሳይ ለ1000 መሳኪኖች እህል በማሰባሰብ ከሀገር ውስጥና ከሀገር ውጭ ከዱባይ ከደቡብ አፍሪካ እንዲሁም ደግሞ ከሳውዲ አረቢያ እንዲሁም ከተለያዩ የዓለማችን ክፍሎች ያሉ የሐላባ ተወላጆችንና ሙስሊም ወንድሞችን በማስተባበር ይህንን የ ፊጥር እህል አሰባስበው እዚህ በማከፋፈል ላይ ነው የሚገኙት። ይህንንም ፕሮግራም አብራችሁን እንድትከታተሉ ልናስቃኛችሁ ወደድን። እስከ ፕሮግራማችን ፍጻሜ አብራችሁን ትሆኑ ዘንድ በአክብሮት ጋብዘናል። بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على سيد المرسلين سيدنا وحبيبنا وشفيعنا وقدوتنا محمد وعلى آله وصحبه وسلم تسليما كثيرا. نحمد الله سبحانه وتعالى بأن جمعنا في هذا المكان المبارك مدرسة السيد علي ومدرسة دار الحديث الإسلامية الذي جمع في هذا المكان إفطار الصائمين الذين اجتهدوا الشباب في هلابا زون يو زاري يو في تلفيتاتين يو متا يو افتاري نو مالتي نو افتارو يو بقلونا يو يانتني كنشي من على زيت يو انتن هونو نبر والتشالا مالتي نو بابانيريو يالو يو لم يمطع متهنين ايتو بدنبي يشالون إن شاء يتدرجوا زاري عندي شيء أرات متو أربع أرات تانية جزء يو على بازون وتأتوش بأستبع بارينت إيه نجار لمسكينو تسابسي بوال مالتينو هنن يتساتفوت بتعم شكر مجباشو على الخيرات بزوناشو بأغرم باوچم يالو من گزه من رساچو بحال بكل بحو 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 خير لاي مساتفوت كاستان ياو كوچ يالوت ياو دبو افريقيا يالو وندموچاچن اندزينو دبايم يالوت مالتنو ليلوچون ياو كسعوديم يتساتفوت نورال ሁሉም ውጭ ያሉ ያው ወንድማቻችን እህቶቻችንም የተሳተፉት አላህ ጥሩ ጀዛ ይክፈላችሁ። የእናንተ አማና ነው እዚህ ጋር ቁጭ ያለው ማለት ነው። ወጣቶች ያው በጉልበታቸው ሳይተኙ ሳይያለፉ በየአመቱ አላህ በሰላም ያደርሳችሁ፣ እነሱንም በሰላም ያደርሳቸው። ያው እኛም ያው ለዱዓ ነው እዚህ የተሰበሰብነው። ያው ብዙ ረመዳኖች አላህ ያደርሰን። ይህ በጣም ደስ ይላል ማለት ነው። እንደዚህ ኸይር ነቢያችን ዓለይሂ ሰላቱ ወሰላም ኢርሐሙ ማን ፊል አርድ የርሐሙኩም ማን ፊ ሰማ፣ በመሬት ያሉ ያው ምስኪኖችን እዝነት አላህ ኸይር የሰጠው ሰው አላህ በሰማ ያዘናል። ያው ዝናቡን የሰጠን ነው። አልሐምዱሊላህ ረብ ልዓለሚን። በጣም ደስ ይላል ማለት ነው። ረመዳኑን ድባቡ በጣም ነው ደስ የሚል ማለት ነው። ብስሚላህ ረሕማን ረሂም ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ አለይሂ ወሰለም።
ያው ዛሬ ምግብ እንገኝበት 1444 ሂጅራ አቆጣጥር ሲሆን በእኛ በአገራችን አቆጣጥር 2015 ሲሆን የረመዳን 3ኛ ቀን ላይ አሁን እንገኝበት ሳይደሊ ወም ዳራ ለዲስ ትምርት ቤት ግቢ ላይ እንገኛለን። ይህ የምንገኝበት ቦታ ላይ ወጣቶች አላባ ሙስሊም ወጣቶች ጀማ በአጠቃላይ ተሰብስቦ አገር ውስጥ ያለውንም ከውጭ ያለውንም በማንቀሳቀስ ለአንድ ሺህ አባወራ የሚደርሰውን በቆሎና ቅንጨ በማዘጋጃት ለዚህ ደግሞ ትልቁን ድጋፍ ያደረጉላቸው መረሳት የሌለበት ደቡብ አፍሪካ የሚገኙ ሙስሊም ወንድሞቻችን ከፍተኛ ድጋፍ ያደረጓቸው ሲሆን ከዛ በመቀጠል ዱባይ ያሉ የሙስሊም ወንድሞቻችንም ከዛም በመቀጠል በሳውዲ አረቢያ ውስጥ ያሉ የሙስሊም ወንድሞቻችን ሌላው ከፍተኛ እገዛ ያደረጋቸው የሰውም የገንዘብም እገዛ ያደረጋቸው ሐላባ ውስጥ የሚገኘው አገር ቤት የሚገኘው የሙስሊም ጀማዓ ድጋፍ አድርጎላቸዋል። ለዚህ ደግሞ ትልቁ ቅስቀሳ ያደረጉት የጉልበትም ዞሮ በማሰባሰብም እኛ በልተን ሌላው ሳይበላ ማደር የለበትም ከሚል ያደረጉ የሙስሊም ወጣቶችን አላህ ሱብሃነ ወተዓላ ኢለተ ትንሳኤ ይህን የሰሩትን ነገር ንያቸውን አላህ አሳምሮላቸው በመልካም ስራ መዝገብ እንዲያደርግላቸው ከወዲሁ እንመኛለን። بسم الله الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم يه يا بيامتو يمدرك لمسكينوچ يمكفافل يا رمضان اسبيزا يمنا كفافل با بروغرام نو يي بروغرام بيامتو يمدرك نو ب 200 سو جمر نو اون اسك 1000 سو درسوام امنام ل 1000 سو ني يرد نو ዘንድሮም ለአንድ ሺህ ሰው ነው ያረደነው። ያ ያገኘነው ሪሶርስ ያው እንደ አምናው ነው፣ ከአምናውም ትንሽ ይሻላል። ነገር ግን ያ የኑሮ ውድነቱም ስላለ ብር የመግዛት አቅሙም ዝቅተኛ እየሆነ ስለመጣ ያ በአምናው ልክ ነው 1000 ሰው ነው ያረደነ ያለ ነው። ኢንሻአላህ ያው እዚህ የሚረዱት ምስኪኖች፣ የቲሞች እና ምንም ነገር የሌላቸው ሰዎች ናቸው። ይህ ፕሮግራም የሚደረገው ያ ከተማችን ውስጥ ከሚገኙ ትንሽ ሻል ከሚሉ ከባላብቶች የሚሰበሰብ በቆሎ ቅንጨ፣ ከዛ በዘለለ ደግሞ በካሽ ብር የሚሰጡን ብዙ ሰዎች አሉ። ሌላ ደግሞ ከሀገር ውጭም ብዙ ሰዎች አሉ ይህንን ፕሮግራም በየአመቱ የሚያግዙ ማለት ነው። ይህ ፕሮግራም ከተጀመረ ጀምሮ ከተማችን ውስጥ በቋሚነት በየአመቱ የሚረዱን ያው ሰዎች አሉ። እነዛ ሰዎች አመቱን ጠብቀው እኛ ፕሮግራሙ ላይ በነዘጋየም እንኳን እነሱ እየደወሉ ያስተዋወሱ ይህን ፕሮግራም መቼ ነው የሚጀምሩት እያሉ ተከታትለው ነው የሚረዱት። እነሱን ከማንም በላይ ማመስገን ተገቢ ነው። ሌላው ደግሞ ውጭ ሀገርም ያሉ ደቡብ አፍሪካ፣ ሳውዲ አረቢያ፣ ዱባይም ሌሎችም አካባቢ ያሉ የሐላባ ልጆች በስፋት ነው በዚህ ፕሮግራም ላይ የሚሳተፉት። ስፔሻሊ ደቡብ አፍሪካ ያሉ ወንድሞች በጣም ሊመሰገኑ ይገባል። ያው እዚህ ከመናገኙ ሪሶርስ አትሊስት ከ40 እስከ 50%ን በእነሱ ነው ከቨር የሚደረገው። እነሱ ደግሞ ወላይ በጣም እነሱ ማመስገን ያስፈልጋል። አላህ ኸይር ጀዛቸውን ይክፈላቸው። እነሱም ደግሞ እኛ በየአመቱ ለመርዳት ከምንይዘው እቅድ በተጨማሪም እነሱም በየአመቱ አቅማቸውን እያሳደጉ በየአመቱ የሚልኩልን ነገር እየጨመሩ ነው እየሄዱ ያሉት። ስለዚህ ኢንሻአላህ ዘንድሮ 1000 ሰረተናል። ኔክስት ደግሞ ያው 1500 ሚሊዮን ይችላል 1200 ያለን ሁኔታ አይተን እናሻሻላለን። እነሱም በዛው ልክ ነው በየአመቱ ያሻሻሉ የተንቀሳቀሱ ያሉት። እነሱንም ማመስገን ያስፈልጋል። አላህ ኸይር ጀዛቸውን ይክፈላቸው። ከዚህ በኋላም ያው አላባ አካባቢ ያሉ ማህበረሰብ ይህ ፕሮግራም ቀጣይነት የሚኖረው ነው። ስለዚህ በየአመቱ ተሳትፎ መደረግ አለበት። ብዙ ሰዎች አሁን ሄደን ስንጠይቃቸው በግል የምንረዳቸው ሰዎች አሉ፣ የምናግዛቸው ቤተሰቦች አሉ ይላሉ። ነገር ግን በተጨማሪም ማለት ነው ይሄ እንደ ማህበረሰብ የሚሰራ ነገር ነው። ሁሉን አቀፍ ነው። ሁሉም በጋራ የሚሳተፍበት ስለሆነ በግል የምንሰራው ኸይር ስራ እንዳለ ሆኖ እንደ ጋራም ደግሞ በጋራ የምንሰራው ነገር መኖር አለበት። ከዛ አንጻር ሁሉም በየአመቱ ረመዳን ሲደርስ ሰደቃ ያደርጋል። ያንን እያደረገም በተጨማሪ እዚህ ላይም ተሳትፎ ማድረግ ይኖርበታል የሚል ሀሳብ አለኝ። ምክንያቱም ብዙ ሰዎች ስንጠይቃቸው በግል የምናደርገው ነገር አለ ስለሚሉ እዚህም ላይም ይበልጥ መሳተፍ አስፈላጊ ነው። እኛ አሁን ሌላ በግል አሁን ለምሳሌ አንድ ባለሀብት በግል ከሚሰጠው በተሻለ እኛ አላባ ላይ ያሉ ምስኪኖችን ከማንም በተሻለ እናውቃቸዋለን። ያ ነገር ደግሞ የሚሰበሰበው ሪሶርስ ምስኪኑ ጋር በትክክል እንዲደርስ ያደርገዋል። ወጣቱ አሁን በዚህ በጎ ስራ ላይ የሚሳተፉ ብዙ ልጆች አሉ። እነሱ
حلابا وسط يالو مسكينوچن بطام ياقالو يتيموچن ياقالو ولاج ليلاچو لجوچ بزو يالو يانن دمو كمانن بلاي يمياقوت انزي وطاتوچ ناچو اون انيا لمثالي ريسورسون لمنا اسباسبو نغر گن يتيموچن كنيا بلاي يمياقو بزو وطاتوچ يالو سلازي مانن بالابت بغلسب كميساتو بلاي ازي ريسورسون بتوسنا ملكو ازي بياسگبا مسكينو گا مور بتشالا درجة يمدرسة دل على لو يميل حساب على لين سلزي بزي تساتفو هذا الرجال شو هلو على بالي ده يتوحي أم كهاجرو تجمع على شو الله خير الجزاء شو نكفلا شو زيم دمو إيهن برنامج بمع سبابر وتأتو بتلاي بقول بتم بجنزبم جيزين سوتو بتأم لفتوال النسوم الله يستأجوا سلزي بيا ما تو من سلاج بتنا قريب لما بقى ما تا عندي بتش إيهن نمسرات كريم يلنا بزوك روشالو إن شاء الله سو بتردن أكسب سيادرجة የተለያዩ ቁሮች አሉ። ያንንም ያ ኢንሻአላ ከሰው ጋር ነው መንሰረው ብቻችንም እናደርገው ምንም ነገር የለም። ያ ገንዘብ ያስፈልጋል ጉልበት ያስፈልጋል ዕቀት ያስፈልጋል የሁላችንም ድምር ውጤት ነው ኢንሻአላ ለውጥ የሚያመጣው። ስለዚህ ጀዛኩሙላ ኸይረ ቢስሚላህ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ አላባ ዞን ሙስሊም ወጣቶች ጀማዓ ነው። ያው የአላባ ዞን ሙስሊም ወጣቶች ጀማ እንደሚታወቀው ለአራት ተከታታይ አመታት ለምስኪን ከባላፍቱ አገር ውስጥ የሚገኙ ለመንግስት ሰራተኛ ከተለያዩ ኑዋሪዎች አገር ውስጥም ውጭም ከሚገኙ ኑዋሪዎች ሪሶርሶችን በመሰብሰብ ለረመዳን ኢፍጣር በተከታታይ ለምስኪኖች ያው እየረዳ ነው የሚገኘው እስከዛሬዋ አመት ድረስ እና ይሄ ነገሩ ተጠናክሮ የሚቀጥል ነው። ያ እዚ ሰር እኛ እዚ ሰር ተካተል በመስራ በክድሚያው ሪሶርሱን በመሰብሰብም እዚ ጋር በማካፈሉም ያንዳንዱን ነገር የዳዳል እየታደርገን ለሚገባቸው ሰዎች ተከለኛ ማናው በማድረስ ዙሪያ በጣም ትልቅ ስራ እየሰራን ነው የሚገኘው። ይሄን ደግሞ የሚያደርጉ የአላባ ዞን ሙስሊም ወጣቶች ጀማ አላህ ኸይር ጀዛቸውን ይክፈላቸው እና ይሄ ተግባራችን ተጠናክሮ የሚቀጥል ነው። ሰጪው መካል አላህ ይስጣቸው የተለያዩ ከደቡብ አፍሪካ ከዱባይ ከተለያዩ የአላባ ኑዋሪዎች ከአላባ ሙጪ የሆኑ ኑዋሪዎች እየተሳተፉ ነው እንቅስቃሴያችንን እያዩ እዚህ ጋር ከመያገኙ የመንግስት ሰራተኛው ሳይቀር የሚሽለውን ነገር ካለው ነገር ለምስኪን ያካፈለን የሚገኘው አላህ ኸይር ጀዛቸውን ይክፈላቸው። ቢስሚላህ ሰላቱ صلاة السلام على رسول الله صلى الله عليه وسلم. السلام عليكم ورحمة الله وبركاته. يهم تايوت يا هلابا زون مسلم وطاتوش جماعة يا سبا سبو برمضان افطار پروگرام نو اندامي تاوكو يهي جماعة مسراك جمعرة سوست عرات عمت اسكو تروان بازي بسوست عرات عمت است بايا عمتو يادگن امتاو يا مسكينون كتر يا ميرادا چه مسكين كتروش يادگن امتاو بزاولو كدامو سپورت ميراغ يا ميراداوم اكال بالحبتوم ወጣት አባሉም ከራሱም ከኪሱም የሚያወጣውም ሁሉም በዛውልክ እየጨመረ ነው የመጣው እና እንደምታዩት ይሄ የሚከፋፈለው ከጀርባ እየተከፋፈለ ያለው እህል በየአመቱ የሚሰራጭ እህል ነው ለረመዳን አስፔዛ የሚሆን እህል ነው እና ይሄን ነገር የተዘጋጀው ከአንድ ሰው ወይም ከሁለት ሰው ከአስር ሰው የተወሰደ አይደለም ከመላው ከሐላባ ህዝብ ለመስጠት ዝግጁ ከሆኑ አካላት ባለሀብቱም ይሁን ወጣቱም ይሁን ካለውም ላይ የሚያካፍል ይሁን የሚወሰድ ተወስዶ የሚሰጥ ፕሮግራም ነው። ስፔሻሊ በየአመቱ ደግሞ ከጎናችን ያሉ የደቡብ አፍሪካ ያላባ ሰዎች አሉ። እነሱም በዋናነት ግንባር ቀደም ተሳታፊ ናቸው እና ይህ እንትን የተዘጋጀው በመጀመሪያ ደረጃ የአባላቱ አሉ የጀማው አባላት አሉ። ከዛ የጀማው አባላት ከኪሱ ከማውጣት ይጀምራል መጀመሪያ ከዛ በመቀጠል ግዚዮን ይሰጣል ጉልበቱን ይሰጣል እየቀጠለ ሲሄድ ደግሞ ወደ ወጣት ባለሀብቶች ይሄዳል ወደ አከባቢ ሰዎች ይሄዳል እያለ ደግሞ ከሀገር ውጭ ደግሞ ደአፍሪካም አሉ ሳውዲም ያሉ አሉ ዱባይም ያሉ አሉ የሚረዱ ይሄንን ጀማ ማለት እና እንደሚታወቀው ምስኪኖችን የልየታ የሚለይበት ሁኔታ በየአከባቢ በየሰፈሩ ያለ የሚያቅሰው ነው የሚመለምለው ወይም ደግሞ የጀማው አባል ወይም ደግሞ ጀማው ሄዶ አይደለም የሚመለምለው የሚመለምለው እዛው አከባቢ ላይ ያለ ሰው እዛው አከባቢ ላይ የተወለደ የሚያቅ ምስኪኑን ማ ምስኪን ነው ማ ምስኪን አይደለም ብሎ ለይቶ የሚያቅ ሰው ነው ሄዶ የሚመለምለው መልምሎ ለዚህ ለምስኪን ለጀማው አባል ያመጣል የጀማው አባል ያንን አናላይስ አድርጎ ይገባቸዋል አይገባቸውም የሚለውን ለይቶ
በዚህ አይነት መንገድ ያከፋፍላል ማለት ነው ያሰራጫል ማለት ነው ያው አልহামዱሊላህ ዘንድሮ ያው ባሰብነው ልክ ተሳክቶልናል ያም ማለት ምንድነው አቀደን የተነሳ ነው ለአንድ ሺ አባውራ ምስኪን አባውራ እንረዳለን ብለን ነበር አሰበን የተነሳ ነው አልহামዱሊላህ አሁን ላይ ከአንድ ሺ በላይ እየተረዳ ነው የሚገኘው ያው የሚረዳውም ቅንጭ ያለ በቆሎ አለ በነዚያ ስፒዛዎች ነው እየተረዳ ያለው እና ይህ ነገር ተጠናክሮ መቀጠል አለበት በዚህ ብቻ መቆም የለበትም ዘንድሮ ተሰርቶ እንደዚህ እንትን ብሎ መሳሳብ ወይም ደግሞ ለማቆም አንዳንድ ነገሮች መከሰት የለባቸው ከዛ አንጻር ይሄ ነገር ቀጣይነት ሊኖረው ይገባል ቀጣይነት የሚኖረው እንዴት ነው የሚለው ነገር ለሁሉም የቤት ስራ ነው አሁን ዘንድሮ ምናልባት ያመለጣቸው ሊኖሩ ይችላሉ ይሄንን ነገር ሳይሳተፉበት ያመለጣቸው ሊኖሩ ይችላሉ እነዛ ሰዎች ይሄንን ምስኪን አረዳድ ይሄንን የአረዳድ ስታይል ዘዴ አይተው ተቆጭተው ነገ ተነጎዲያም ቀጣይ ማመት እኛ በራሳችን እኛ ሄደን ሳይሆን እነሱ እኛ ራሳችን ጋር መተው የሚሰጡበትን ሜቶድ አመቻችተን መቀጠል ያለበት ጉዳይ ነው ይሄ ጉዳይ መቅረት የሌለበት ወይም ደግሞ ችላል ይባል የማይገባ ጉዳይ ነው ምክንያቱም አንደኛው በልቶ አንደኛው ተርቦ ማደር የለበትም አላባ እንደሚታወቀው ኢትዮጵያ በመሰጣጣት የኖርንበት ነው ይሄ ባህላችን ነው ስለዚህ ይሄንን ነገር አዳብረን መቀጠል አለብን እላለሁ አመሰግናለሁ እሺ ቢስሚላሂ ረህማን ረሂም አልሐምዱሊላሂ ረቢል ዓለሚን ወሰላቱ ወሰላሙ አለል መብዑት ረህመተን ሊል ዓለሚን ነብይና መሐመድ ወአለ አሊሂ ወሰህቢሂ አጅማኢን አማ ባድ አስሜ አብዱል ማሊክ አጀብ ረህማን ይባላለሁ አላባዞ ሙስሊም ወጣቶች ጀማዓ አባል ነኝ ያው የዛሬ ሁለት ያካናወን ያለነው ፕሮግራም እንድነው በየአመቱ የሚደረግ ፕሮግራም ነው ለሚስኪኖች የሚሆኑ ያስፔዛ ለረመዳኑ የሚሆን ያስፔዛ ነገር ነው የምንሰጠው በየአመቱ የሚሰራ ፕሮግራም ነው ይህ ፕሮግራም ከተጀመረ በኋላ በቀጣይነት እንዲሰራ ያውሉም የራሱን አስተዋጽኦ ያደረጋ አልহামዱሊላህ ዘላቂነት እንዲኖር ተደርጎ እስከዛሬ ድረስ ደርሷል ይሄንን ፕሮግራም ስናደርግ በየአመቱ በጣም ለተቸገሩ ሰዎች ሁለት ጾም እንዳይጾሙ ቀኑን ጾሞ ማታውንም በጾም እንዳያሳልፉ ያንን በማሰብ ነው የረመዳኑንም አጅር ኡስታዞች ተናግረዋል ከፍተኛ አጅር ነው ያለው ምስኪንን ማስፈጠርም ምን ያህል አጅር እንዳለው ሁላችንም እናውቀው ነገር ነው እንደዚህ አይነት خیر ስራዎችንም ደግሞ ባበዘን ቁጥር ለአክባቢውም ለምስኪኑ ብቻ አይደለም ለአክባቢውም ረህመት በረከት ነው የሚያወርደው ረሱልም ሰለላሁ ዐለይሂ ወሰለም እንማ ቱርሐሙና ወትርዘቁና ቢዱዓ ፋኢኩም ብለዋል በምስኪን ምክንያት ነው ረህመቱም የሚገኘው ዝናቡም ይሁን የትኛውም ነገር የሚገኘው በምስኪኑ ምክንያት ነው እነዚህ ምስኪኖች ለናማናጭቃቸው ሳይሆን ለነንከባከባቸው ነው የሚገባው ማለት ነው በነሱ ምክንያት ነው ረህመት ምናገኘው ለዛ ሁላችንም የቻለውን ያህል ልናደርግላቸው ይገባል ምናልባት ይሄኛ ስራ ለሌላ መከባቢ ሞዴል ሆኖ የተለያየ ሰው በየአክባቢው በዚህ መልኩ እንደዚህ አይነት ከይር ስራዎችን መስራት አለበት የኛ ስራ ሲሰራ ምንድነው ወጣቱ ራሱ የራሱን የቻላትን ያህል እያደረገ ከሰዎች ማሳባሰብ ብቻ ሳይሆን የራሱንም ካለችው ላይ ካቅሙ ላይ ተሳትፎ ከዛ በኋላ ነው ሰዎችን የማስነየትና የመተባበር ስራ እንዲሰሩ የሚያደርገው ማለት ነው ይህ ትልቅ ሞዴል መሆን አለበት ስንጠይቅ ሰዎችን መጠየቅ ብቻ ሳይሆን በተግባርም እኛም ተሳትፈን ሌሎችም እንዲሳተፉ የማድረግ ስራ በሰፊው መሰራት አለበት ትልቅ ነገር ነው በዞናችን ደረጃ አልহামዱሊላህ አምና ለ1000 ሰው መدرس ተችሏል ዘንድሮም ለ1000 አባወራዎች ነው እናደርሰው ይህ ትልቅ ስራ ነው በቀጣይነት ደግሞ አላህ ካለ እየሰፋ መሄድ አለበት እየተጠናከረ አንድ መሰርተን አንድ መምንዘለው ሳይሆን እያጠናከርን ምን ሄደው ስራ ሊሆን ይገባል ማለት ነው በአመቱ ከመንሰራቸው ትልልቅ ፕሮግራሞች ይህ ነው በጣም በከፍተኛ ደረጃ የሚያዘው ማለት ነው ሌላ ያረፋውን ፕሮግራም በጀማችን አስተባባሪነት የሚሰራ ስራ እንዳለ ይታወቃል በዋናነት ግን ይሄንን ዶሜስቲክ መሆነ ሁኔታ ማለት ነው ከኛ ውስጥ ከኛው ከራሳችን ከአከባቢው ባለሀብቶች ከወጣቱ ከሌላውም ከሁሉም በሁሉም ተሳትፎ የሚሰራ ስራ ስለሆነ ይህንን ነገር ደግሞ በዘላቂነት እንዲሰራ የሁሉም የባለቤትነት ስሜት ሊኖረው ይገባል ማለት ነው ሁሉም ስራው የኔ ነው ሁሉም ይመለከተኛል የኔ ስራ ነው ይህ ስራ መቋረጥ የለበትም በመመልኩ እንደግፋቸው በመመልኩ እናግዛቸው የሚለውን ጥያቄ ሁሉም እየጠየቀ ነው አልহামዱሊላህ በተለይ ወጣቱ ያው እንደምታዩት ነው ከጧት ጀምሮ ይህንን ስራ እየሰራ ነው በማሳባሰቡ ሂደት ላይ በነቂስ ወጥቶ እያስተባበረ ሁሉም የያቅሙን እየሰራ የቻለውን ነገር እያደረገ አልহামዱሊላህ ይህ ስራ እንዲሳካ ሆኗል ማለት ነው በተጨማሪ ደግሞ ከተማችን ላይ ያሉ ባለሀብቶች ሰጥተው ማይጠግቡ አልহামዱሊላህ እነሱን ስለያገኘን በጣም ትልቅ ነገር ነው
خير سرا سرا تبلو مستاتفن سو እንደሚታወቀው በረመዳን ላይ ሁሉም የየራሱ የሆነ ፕሮግራም አለው ያንንም ፕሮግራም ሳይቋርጥ ይሄን ፕሮግራም መቀጠል አለበት መጠናከር አለበት ብሎ የሚሳተፉ ባለሀብቶች አሉ ሁላቸውንም አላህ ኸይር ጀዛ ይክፈላቸው በኢንተርናሽናል ደረጃ ደግሞ በተለይ የደቡብ አፍሪካ ጀማ ኬፕ ታውን አክባቢ ያሉ ጀማዎች ባክቦናችን ናቸው የጀርባ አጥንታችን ናቸው ይህ ስራ በሁለት እግሩ ቆሞ እንዲንቀሳቀስ ከፍተኛ አስተዋጽኦ ከሚያደርጉ ሰዎች አንዳቸው ዋነኞቹ እነሱ ናቸው ኬፕ ታውን አክባቢ ያሉ ጀማዎች በተለይም ወጣቶች አሉ ከነ ጌቾ ጋርም ከሌላ ከነዋጆው ከነ ኡስታዝም ጋር ተባብሮ የሚሰሩ ሰዎች አሉ እነሱ ይሄንን ስራ ዘለቀይታ እንዲኖር እነሱም እዚህ ባለው ተሁን ልክ አሁን በሚሰሩት ልክ ተጠናክሮ መቀጠል ይኖርባቸዋል ማለት ነው ምናልባት የሰው ሀገር ይወጡት ለስራ ሊሆን ይችላል የስራ የሰዓት መጣበብ አለ እንደምታውቁት የሰው ሀገርና እዚህ ያለ ሰው እኩል ላይሆን ይችላል ብዙ ችግሮች ይኖርባቸዋል ያን ሁሉ ችግር ተቋቁመው ለዚህ ኸይር ስራ መሳካት የበኩላቸውን አስተዋጽኦ አድርገዋል አላህ ኸይር ጀዛ ይክፈላቸው ወጣቱም የተለያዩ የሚመለከታቸው አካላትም ያደረጉልን አስተዋጽኦ አለ ሁላቸውንም አላህ ኸይር ጀዛ ይክፈላቸው ይህ ስራ እንዲቀጥል ሁሉም የበኩሉን አስተዋጽኦ ማድረግ አለበት የሚለውን እናገራለሁ ሰላም አለይኩም ወራህመቱላሂ ወበረካቱ لا لا تراوي لا عباده له كل نغر تمشاشتوال ايهنن ياو سلامني يجمر سلام الله ايتوبيا لا تقلالا ياو بسلام بسلام اندزينو بمشوت بتقاب الله يقيرن بلن يا دعاء ما درغينو ازيغا اتقابي ياو شيخ حسين معلو مالتنو وطاتوتش رئيس الشباب نو شيخ حسين አሉ እዚህ ጋር አብዱል መጂድም አሉ እነዚህ ያው የሚዲያ ሰዎችም በጣም ሁላችሁም ያው ለዚህ ለፍታችሁ እናንተም ይሄንን ኸይር ለማድረሱ ያው የተባበራችሁ የሚዲያ ወንድሞች ልጆቻችን በጣም ትልቅ ምስጋና እናረጋለን በጣም ገለት ጭናንክን እሺ የተወደዳችሁና የተከበራችሁ ተመልካቾቻችን አሁን ፕሮግራሙን እንደተመለከታችሁት ነበር ፕሮግራሙ ላይ ብዙ ሐሳቦች ሲነሱ ነበር የሚሰጡ እጆች ሁሉም ከላይ ናቸው እኛ ያፈጠርን ወንድሞቻችን ሳይፈጥሩ መቅረት የለባቸውም በሚል ሴንስ ተነስተው ይሄንን በጎ ስራ የሰሩ ወጣቶች የምርም ምስጋና ሊቸራቸው ይገባል ይሄ ፕሮግራም እንዲሳካ ይሄንን ደግሞ ሁለት ጊዜ ማፍጠር የለባቸውም ቀን ጾሙለው ማታውም ጭምር ጾም ማደር የለባቸውም በሚል እሳቤ መልክቱን ይሄንን የዚ ጀማ አስተባባሪ ኮሚቴዎች እንደሚያስተላልፉ እንደሰማችሁት ከዚህ በመነሻ ይሄ ፕሮግራም ጭምር እንዲሳካ ላደረጉት ውጭ ሀገር በደቡብ አፍሪካ ያሉትን አመስግነዋል እንዲሁም በሳውዲ አረቢያ ያሉ ወገኖችን አመስግነዋል ዱባይ የሚገኙ ወገኖችን አመስግነዋል እዚሁም ከሲቪል ሰርቫንቱ ጀምሮ እዚህም የሚኖሩ ልበ ደጋግ ወይም ልበ ቀና የሆኑ ባለሀብቶችን ካላቸው ነገር ላይ ቀንሰው ወጣቶቹ ራሳቸው ከራሳቸው ከኪሳቸው ጭምር በማዋጣት በእውቀት በጉልበት ጊዜያቸውን ጭምር ሰውተው እዚህ አሁን እንደምትመለከቱት በዚህ ሁኔታ ሲያስተባብሩና ለመሳኪኑ ሲደርሱለት የተመለከትንበት ሂደት አለ እናንተም በአላህ ስም እንድታመሰግኑልን ባህሩን ሚዲያ ስም ጭምር እንጠይቃለን አላህ ኸይር ጀዛቸውን ይክፈላቸው ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ